አድማጮች አሁን መገኘው ደብረ ታቦር ከተማ በሻይ ቡና ስራ ላይ ሰማለሽ ከስደት ተመላሽ አንድታችን ጋር ቆይታ እናደርጋለን። 5 አመት በስደት የቆየች ናት። የስደት ህይወቷ ምን እንደሚመስል በተለይ ደግሞ አሁን ወደ ሀገር ቤት መጣ ስራ ላይ ነው የምትገኘውና አሁንስ ያለችበት የስራ ሁኔታ ምን ይመስላል የሚለውን በአጠቃላይ ታሪኳን ያወራችን አብረን ቆያለን። እንዳሻሽ አክሊል ትባላለች። ከሷ ጋር በቆይታ እናደርገው። እንዴት ነሽ እንዳሻሽ? ደህና ነኝ እግዚአብሔር ይመስገን። ስራ እንዴት ነው? ያ ስራ እንደምታይሁንም አይደለም። ያው የጀበና ቡናም ሰራለሁ፣ ሻይ ቡናውን፣ ዳቦ ሻይ ሁሉንም ያለውን ባቅም የፈቀደው አቀርባለሁ ማለት። ለስደት ያነሳሳሽ ምክንያት ምንድነው? ለስደት ያነሳሳኝ መጀመሪያ ያው ተወልጄ ያደኩት ወደ ጋሴ አካባቢ ነው ተወልጄ ያደኩት እና በ9 አመቴ ያው አዲስ አበባ ለትምህርት ተላኩኝ። ተማሪ ተብዬ አክስቴ ጋር ተላኩኝ። እየተማርኩኝ ግን ያው ሁኔታው አልተመቻቸልኝም። አክስቴ ጋር ማልተስማማውም ወይ ያው በትምህርት ጎበዝ ቢሆንም ሁኔታው አልተመቻቸልኝም። አዲስ አበባ ሲሄድ 11 አመት 12 አመት ለወልጅ ሁኜ ነው ሲሄድ ወደዛ። እዛ ሄጄ እየተማርኩኝ አልተመቻቸልኝም ሁኔታው እንደነገርኩሽ። ምንም አልተመቻቸልሽ? እዛ ሁኜ ያው አክስቴም ጋር ብዙም አልስማማም። የስራ ብዛት እና ያው ብቻ ብዙ ችግር አለው እና ያ ሲሆንብኝ አልተመቻቸልኝም። ያው ወጥቼ በራሴ ተከራይቼ መስራት ጀመርኩኝ። ሰው ቤት እንደዛ ካክስቴ ጋር ወጥቼ ማለት ነው ሰው ቤት ተቀጥሬ መስራት ጀመርኩኝ አዲስ አበባ። አዎ ሰው ቤት እየሰራው ያው ሁኔታው በጣም ከባድ ሆነ። ያው ምራሴን መለወጥ አልቻልኩም። ምን ነው ሁኔታው ከባድ የሆነው? ስልሽ ሁኔታው ከባድ ዘም እንደምትሪ ሰው ጸባይ ከባድ ነው። ብዙ ነገር ይደርሳል። አሁን ነው እንጂ እንደዚህ ራሱ ብሩ መሻሻል ጀመረው። በዛን ሰዓት 70ና 100 ብር ነበር። 2001 አካባቢ ላይ ነበር ብር የሚባል ማጠራቀም አልቻልኩም። ራሴን መቀየር ፍጋት የሆነ ስራ ብቻ የሆነ ስራ ተጽኖ ብቻ ሆነብኝ። ከዛ ከሰው ቤት ወጥቼ ቤት ተከራይቼ መስራት ጀመርኩኝ። ያም ሲሆን ምንም ያው ስራ ብቻ ነው። ምንም ለራሴ እንትን አላለልኝም። ከዛ ያለኝ አማራጭ አረብ ሀገር መሞከር ነው። ያው ፓስፖርት አውጥቼ ጀመርኩኝ። መጀመሪያ ስጀምር 18 አመት የነበረ። ከዛ ወደ ዱባይ መሄድ ፈልጌ ሳውዲና ዱባይ እድሜሽ አይፈቅድም ተብዬ ሌላ ሊቢያን ያው ሄድኩኝ ማለት ነው ሊቢያ። ከዛ ሊቢያ የምትሰራ አንዲት ሙስሊም ጓደኛ ነበረችኝ። ልውሰድሽ አለችኝ። እሺ አልኳት እና በዛው ማርግሽ ያው በዛን ሰዓትኛ እንትን ወለኝ ነበር ቱርክና በዛ አርግሽ በሊቢያ ተደርኩ ቱርክና ጣሊያን ይከዳ እና በዛው መሄድ ቻንስ ሊኖርሽ ይችላል እና ሊቢያን ሞክሪ ምናምን አለችኝ። ከዛ እሺ አልኳት። ከዛ በሊቢያ ኤምባሲ መንገድ አርጋ ላከችኝ ቪዛውን ማለት ነው። ከዛ ሊቢያ ኤምባሲ እጅ ብዙ አጉላለኝ ያው ቪዛውን ሰራልኝ። ከዛ ቪዛውን እድሜ ምንም አላስቸግረኝም። ከዛ ወዲያውን ላከልኝ 2004 ላይ ማለት ነው። ከዛ 2004 ወደ ሊቢያ ሄድኩኝ። እዛ ሄጄ ያው እንደጠበኩት አላገኘሁትም። በእርግጥ እዛ ሄድሽ ስራ ሳትጀምሪ ብዙ መጉላላት ምናምን አለ፣ ግን ያ ነገር እኔን አላጋጠመኝም። ብዙ ግን የሚጉላሉ ያየኋቸው አሉ። እዚህ ቶሎ ስራ ትጀምራላችሁ ተብሎ ሄደው እንደዚህ ሰርቬት ካምፕ ውስጥ ምናምን የሚኖሩ ብዙ አይቻለሁ። እና ያው ወዲያውን ስራ ጀመርኩኝ። ከዚህ ሲሄድ ደና ደሞዝ ነበር እንደሚከፈለኝ አድርጋ የነገረች። ከዛ ከሄድኩኝ በኋላ ግን እኔን ለመሳብ እንደሆነና ደሞዜ 2600 እንደዛ እንደሆነ ነገረች፣ በኢትዮጵያ ማለት ነው። ከዛ እንደዛ ስትነግረኝ እኔ ምንም አማራጭ የለኝም፣ እንግዲህ ለማንም አቤት ማለት አልችልም። የኢትዮጵያ ኤምባሲም እዛ አለ፣ ግን ያኔ ያክል እንትን የሚለው ነገር የለውም። ስለዚህ ያለኝ አማራጭ እንግዲህ አንገቴን ደፍቼ የሚከፈለኝ እንግዲህ በጠጋሚን እየተቀብዬ የሚሰጠኝን እያጠራቀምኩ እንግዲህ ቀስ በቀስ ወደ ሀገሬ ገብቼ ያንን ነው አስቤ ስሰራ የነበረ ማለት ነው። ምን ያክል ይከፈልሻል ብላ ነበር የወሰደችሽ ጓደኛሽ ከዚህ ስታስወጣሽ? እስከ 7-8 ሺህ ብር በኢትዮጵያ እንደሚከፈለኝ አድርጋ ነገረች ማለት ነው። ግን እዛ ሲሄድ እንዴት ነው ምናምን ብለን ከሴትዮዋ ጋር ስትመጭኝ እንደዚህ የኔ ያክል ብር ስፖንሰር አድርግንሽ ነው ያመጣንሽ እና ያው ከልጅቷ ጋር ስነገር መጀመሪያም ነግሪያት አለው እና ለልጅቷ ከፍተኛ ብር ከፍለናል ላመጣችሽ ልጅ ለጓደኛሽ አሉኝ እና ይህን ያክል ብር ነው የሚከፈልሽ አሉኝ። ዶላር በዛን ሰዓት $150 ማለት ነው። 5 አመት ከአንድ ቤት ነው የቆየሽው? አዎ እንደነገርኩሽ ብሩም መቀየር እንደማልችል እንትን የተባለልኝ። ለማንም አቤት ማለት አልችልም፣ ወዴትም መሄድ አልችልም፣ ማንም ተጠያቂ አይደለም ስለኔ።
ልጅቷ አድራሻውን አጥፍታለች። ወሰደች በኋላ አድራሻውን አጥፍታሽውን አጥፍታለች ልጅቷ ማለት ነው። ስለዚህ ለማንም ማቆስ ስለሌለኝ ኤምባሲም የት እንደሆነ የነበርኩት ቤንጋዚ ነው። ኤምባሲው ደግሞ ትሪፖሊ ነው እና ተዘግቷል በጦርነቱ ምክንያት ወጥቷል ተብሏል። ዘግተው ፈርተው ወጥቷል ነው የተባለው። እና ስለዚህ ያለኝ አማራጭ አንገቴ እንደፍቼ ቤተሰብ እንደሌለኝ ከሰሪዎች ጋር አሳምኝ እና ህጻናቶች እህቶች እንዳሉ ትንንሽ እህቶች እንዳሉ እነሱ ለመርዳት እንደምፈልግ ማስተማር እንዳለብኝ አባቴም ደካማ እንደሆነ እና ያለቀስኩኝ ያን ነገር አባብዬ ነገርኳቸው። እና እናቴ በህይወትም የለችም ማወነትም የለችም እናቴ በህይወት የለችም አባቴም በጣም ደካማ ነው ከኔም ያናነሱ ሶስት ትንንሽ እህቶች አሉኝ ይሄንን እየላኩኝ ትምህርት ቤት እየከፈልኩ ማስተማር አለብኝ አልኳቸው። ከነሱ ጋር በዚህ ተስማማን። አንገቴ እንደፍቼ በቃ ስሬን ታታሪ ሁኜ ሰርቼ ብሩም ትንሽ ቢሆንብኝ ያው ዙሮ እኔ እንትን ያለኝ ብሩ ማነስ ነበር። 5 አመት ሰርቼ ከዛ በኋላ ከአመት በኋላ ሁኔታው ድብልቅልቅ ቃለ ያው ጦርነት ለቅ ነው ወደ ሌላ አካባቢ ሄድን አስቸጋሪ ሆነ። ያን የአንድ የስድስት ወር ምናምን ከነሱ ላይ ነበር ባንክ ስለጠፋ መላክ አልተቻለም ከዛ ዝግ ነው እንዳለ ማለት ነው። አይስ ሽብራለን ብዙ ራሱ ባህር ላይ እንደዚህ ሲሄዱ የሞቱ ማቃቸው ጓደኞች አሉኝ እና በዛን ሰዓት ነው በዚህ አመልጠው ሸሽተው ቆጠሩ ወደ ጣሊያን ምናምን ለመግባት ሲሉ ብዙ የሞቱ ጓደኞች አሉኝ እና በዛን ሰዓት ከባድ ነበር በጣም። እኛም አካባቢያችን ከምንኖርበት አካባቢ ቤንጋዚ ለቀን ወደ ሌላ አካባቢ ሄድን። በቃ እኔ እንጃ አስቸጋሪ ራሴን ራሱ ለማጥፍ ወቅ ላይ የሚሞጠች ነበረ። ብዙ ሰው ያው አብዛኛው ሰው ለቆ መጥቶ አይደለ ከአንድ ቤት ቢያንስ እስከ 30 ምናምን ቤተሰብ ሆኖ ይኖራል ማለት ነው። እና በዛ ስራ ብሳት አለ ሳሰሪ ስትገኝ ከባድ ነው እና ደግሞ አታደርሹም ስራውን ሰርተሽ እና ያ ሲሆን በጣም ከባድ ነው። እና በዛ ለቤተሰብ ይናፍቀሻል እየቆየሽ ስትሄጂ። እስኪ ስለ ስራው ክብደት አውሪኝ። አሁን 30 ቤተሰብ አንድ ቤት ውስጥ ይዘሽ መኖር በጣም ከባድ ነው። የዛን ሁሉ ምሳ ቁርስ እራት አለና ይህን ሁሉ በሰዓቱ ሰርቶ ማድረሱ በራሱ ሌላ ፈተና ነው። እና እስኪ ያለውን የስራ ጫና አውሪኝ። ያው የስራ ጫናው ጠዋት ተነስቶ ምግብ መስራት አለ፣ ቤት ማጽዳት አለ፣ ልብስ መተኮስ አለ። ከባድ ነው። አንዱን ሳታየው አንዱ በቃ አይደርስልሽም። በዛ ሳታደርሽ ስቀሪም ያው እንደ ቁጣም ስድብም አለ። ብቻ እዛ ላይ ለእኔ በጣም ከብዶ የነበረ የሆነ እንኩላሊቴን ራሱ ያመኝ ነበር እዛውኝ እንደዛ ሲበዛብኝ ማለት ነው። መቆም አልችልም። እዛ እንደ ወገቤን በማሰሪያ ነገር አስር ያንዳንድ ጊዜ የምሰራበት ሰዓት አለ። እግሬ አብጥብኝ ነበረ። ያው እጅ ምናምን ይቆሳስልብኝ ነበረ። ኬሚካል ምናምን የማጥብበት ቆሳስሎ ያሳክከኝ ነበር። እሪ እያልኩ ነበር ማታ ማታ ማድረው። እንቢ አልሰራም ማለት ደግሞ አንቺም ከባድ ነው። ጓንት ስትለብሽ ራሱ ጓንት ይቀደድ ነበረ። ከባድ ነው። ወተሽ ጠፍተሽ ቤት ለመቀየር አይስ ነው እንትን የሚለው። በዛን ሰዓት መደፈር እንዲኖር ይችላል። መታረድ፣ መሞትም፣ ፍንጣሪ ጥይትም ሊመታሽ ይችላል። አይታወቅም። እና እንደዛ ስለሆነ ያንን አልሞከርኩም። ግን የሆነ ሰዓት እንደዚህ ከጓደኛ አብራኝ የምሰራ ጓደኛ ነበረችኝ። እንደዚህ በጦርነቱ እነሱም ከአንድ ቤት ውስጥ የነበረ እሷ ያሰሪ እናት ቤት ናት እና እንጥፋ ምናምን አለችኝ። እና ለምን በዚህ $150 እንዴት ትሰሪያለሽ? እንዴት እንደዚህ አታለውሻል? እና ወተን መጥፋት አለብን ከኔ ጋር። እሷ ደህና ብር ይከፈላታል። ቢያንስ በኢትዮጵያ እስከ 11,000 እስከ 12,000 ይከፍሏታል። እና ካምፕ ውስጥ ናት፣ ህጋዊ ነዋሪ አይደለችም። እና ለዕለቱ በኮንትራት ትሰራለች በለለቱ ማለት ነው። ፖሊስ ጊዛት እንትን እስኪላት ሂዶ ከካምፕ ያመጧታል። ከዛ ሂዶ በ11ና በ12,000 ከፍሏታል። ከዛ ኮንትራት የፈለገችውን ያክል ትሰራለች። ከዛ ቆይታ ደግሞ አጠራቅማ ደግሞ ጣሊያን ቱርክ ለመሻገር እንትን ትላለች። ከዛ እንደዚህ አርጊና በቃ እኔ እንደዚህ ወጪ እንሸፍንሽና አንቺ እንደዚህ ጋ ለምን እንደዚህ እንትን ትያለሽ ምናምን ብላ ከሆነ የምታውቀው ደላላ አለ ወደ ጣሊያን እና ቱርክ የሚያሻግር በጀልባ በሚንትራን ባህል ማለት ነው። እና እሱ ይዞን ይሄድ አለች። ግን እኔ ለመውጣት ከባድ ነው አልኳት። ምክንያቱም በጣም ነው የሚጠበቀው፣ ልጆቹ ምናምን አሉ፣ በጣም ነው የሚጠብቁት እንዳልወጣ ማለት ነው። እንደዛ ስትለኝ እነሱ በጣም እንትን አሉኝ፣ ያጠበቁኝ። ከዛ እሷ ግን እንደዚህ ጓደኞቼ ጋር ደርሼ እረፍት ልምጣ ብላ ወጥታ ጠፋች። ከዛ ወዲያውኑ ስሰማ ደውዬ ስጠይቃት ያው እየወጣው ነው እንግዲህ ነይ ብልሽ እምቢ አልሽ ቀረሽ አለችኝ። እና እንዴት ብዬ ልውጣ አልኳት። እዛ እንደዚህ እኔ ወዴት እሄዳለሁ ወዴት ተብዬ እንዴት እንደዚህ ለብሰሽ አለችኝ። ግን ያን ለብሼ መውጣት አልችልም ሞከርኩኝ። ግን የማይታሰብ ሲሆን ተውኩት። ጥቁር በጥቁር ለብሼ ለመውጣት ምናምን ሞከርኩኝ። ከዛ ግን የማይታሰብ ሆነ። ለብሼ ወጥቼ እንዲህ ብዬ ሳይ እየተጠበቀ ነው። ስለዚህ ከታየው ይጠረጠርብኛል፣ ያለኝ አማራጭ ዙሬ ወደ ስራዬ መመለስ። እሷ ግን ወዲያውኑ ወጣች። ከዛ በኋላ ወዲያውኑ ወጥታ ስደውል አይን እየሄድኩ ነው አትንገሪያቸው ግን ምናምን አለች። አልመጣም ራሽን ጠብቄ ከመጣሽ ነው ያለች። ስልክ ምናምን ሰጠችኝ። ከዛ በዚህ ደውልሽ በፈለግሹ ሰዓት ምናምን አለችኝ። ልጁን አናግሪው እኔ እንኳን እዚህ በኋላ ስልክ አይሰራም ምናምን አለችኝ። ከዛ እንደዛ ብላኝ ወዲያውኑ በማግስቱ ጣሊያን ለመግባት ማለት ነው ጀልባው እንደሰጠምባቸው 12 ምናምን ሆኖ እንደሄዱ ነገረኝ። ከዛ ያው አልቅሼ በራሴ እንትን ብዬ
انگتی اندزیم سلادنی بیت سوین میت فلگالو بی عارفیت کمّت کمّارتنا بیابریات کوگوادین دیتیو پیاون ایچلم تام نام بیابریات وقت چت میو ماشم نیم نپارکی مارتنا بات امیسازنال باتی ناتن گوادا یه ناپکو منور کباد دستام گماش ساکم میمس یه سدات نرو تبد نویمس یه سدات نرو تبد نویمس یه سدات አምስታመት ሞልተሽ ነው ወጣሽ? አዎ አምስታመት ሞልቼ ነው ወጣሁት። አለቅም ሲልኝ ታናሽቴ የሙታብኛለች ማስተምራት ብያቸው እና እጨ ድርሽ ዙሬ ልምጣልኳቸው። ድርሽ እቴንርሜን እንትን ብዬ ልምጣ ባይሆን ልቀቀኛልኳቸው። እንቢ ሲልኝ መጨረሻ ላይ ሲከብደኝ ሁኔታው ማለት ነው እጨም በጣም እንትን አለና ያባበጠብ ሲሄድ ያሳከከኝ ለልል ይለበልበኛል ዝምሎ መስራት አልችል ሲለኝ ኩላልቴ ማላስቆመኝ ሲለኝ ምናምን አውሮፕላን ይለም ዝግ ነው አሁን አለኝ ጣት አይቻልም ጦርነቱ ሲያልቅ ነው መውጣት የሚቻለው አለኝ ጦርነቱ ካላለቀ መሄዳችን ማለት ነው ያቱም ይመታል አውሮፕላን ወደ ላይ አለኝ እና ዝም የማልቀስ ጀመርኩ ምክንያቱም ይንተን ይያልኩኝ እንዲሰደይ ማለት ነው ማልቀስ ወንድ ትልቅ ልጅ አላቸው ማትልከይ ከሆነ ራሴን አጠፋለሁ አልኩት አዛ እንደዚህ ያለች ነው ያለቀሰች ነው ምናምን አለ ፓስፖርት ራሱ ኤክስፓየርድ ነውብኝ ማውጣታችን ተብዬ ማለት ነው ከዛ ራሱ ህጋውጥ ነዋሪ ነሽ አሁን አንቺ ፓስፖርት ሼክስፒየር ነው ህጋውጥ ነዋሪ ነሽ ተባልኩኝ ከዛ እንደዛ ሲባል ማለት ነው ኢትዮጵያ ላኩት እንትኔን ፓስፖርቴን በፖስታ ቤት አርጌ ላኩትና አባካቹ ተባበሩኝ እና እዚህ ማውጣት አልችም ከባዱ ኔታ ውስጥ ነው ያለሁት አቤት ምሎ ይልኝም ከቻላችሁ መታወቂያ ፓስፖርቴን አድሳችሁ ለተወሰነ ቀን እንኳን አራዝማችሁ ላኩልኝ ለማውጣት ብቻ አልኳቸው እዛ ያነና እናራግም ብለው እንደውም አጎቴን ማለት ነው 3 ቀን አስረውፈት ልጅቱ ውጭ ሆና አንተ ጋር ሳትመለስ ፓስፖርቱ አንተ ጋር ምን ያረጋል ብለው 3 ቀን አስሩት የት ነው ያሰሩት እዛ አዲስ አበባ ማለት ነው የኢትዮጵያ ኤምባሲ እዛ ስደውል አይ እንደዚህ ታብሏልና እሱ ታስሯል ምናምን ብለው ነገር ከተቀበለ ዙሮ ላከልኝ አልኩት ከዛ ያው ተቀብሎ ዙሮ ላከልኝ በቃ ምንም አንተን ማለት አልቻልኩም እንደዛ እየተጉላለሁ ቢያንስ 5 ወር 6 ወር ጥቆይ ፋዘርም እየደወለ እንትን አለ አለቀሰ ላኩልኝ አይኗን ለያትና እኔ መመረሻውን ከፍዬ ልከላቸዋል ብሏል አልኳቸው እሱ እንደዛ ላይ ከዛ እንደዚህ ይያለ ያለቀሰ ነው ምናምን አልኳቸው ከዛ ምስኪን ምናምን በቃ ሄደሽ አይተሽ ነው ምናምን እንደዚህ ለጊዜው ይሰራልሽ ወረቀት ነገር ፓስፖርትሽ እንደዚህ ይሰራሽ ድርሰሽ ተመለሽ በኢትዮጵያ 60 ምናምን ሺህ ብር ይሆናል ያ ይሄ እንደመያዣ ይሁን ይቀመጣልች ከዛ ለአባቴምስ እንደዚህ ስለው ዙሮ እኔ ልጄ ነኝ አይኗን ነው ማየት የምፈልገው አለ ነይና እናወራበታለን ምናምን አንቺ ብሩን ብለሽ ከሆነ እኔ ብሩን እኔ ያለኝ ሽጭ አሰጥሻለሁ አለኝ አባቴ ያለኝ ከብቶችን ወጭም ሽጭ አሰጥሻለሁ አለኝ አይ ማስ እንደዛ ሲለኝ እኔ አባቴን በቃ ሳላይ እኔ እንደዚህ በዚህ አንድ ተባራሪ ጥይት ወይ እነሱ ባንድ ፎቆሮሮ ቢገሉኝስ ይሄ በቃ እናንተ ጋብሩ እንደሚያጃነት ይቀመጥላኩኝ አልኳቸው እሻሉኝ ከዛ ወዲያው ነው አመቻችተው አዘዝሩ ጆርዳን በኳታር በእንትና አርጎ ቆረጡልኝ ትኬት አዘዝሮ ማለት ነው እንዲቀንስላቸው ብሎ ከዛ እንደዛ ብሎ በመከራ እንትን ይያሉ ነው አላኩኝ እዚ ያው መጣሁኝ ከዚ ያው ቤተሰቤን ማየው ዙሬ ለየዳሰብኩ እንደዚህ ማለት ነው እጭ ብሬን ማምጣት አለብኝ ምናምን ቢወሰንኩ ከዛ ነው ነበር ፓስፖርቴን አሳድሽ መታደስ አለበት አሳድሽ ጨርሽ ከዛ ጨርሻለሁ ቤተሰብ ጠይቄ ስመለስ መጣለሁ ይሰጡኝ 3 ወር ነው ይሰጡኝ አሁን 3 ወር ጊዜ ነው ይሰጡኝ ከዛ በመጥቻባቴን እንግዲህ ያኔ አንተን አይነት ማየት ነው ፈልኩት የለፈውበትን ብር ተባልቶ እንዲቀር አልፈልግም ይቼሽ መጣለሁ አልኩት ይቼ ቢሆን እንግዲህ ስላውቁት አገሩን ጠፋለሁ ችግር የለውም ብሬን ሽለምና አረበልቶት ይቀራል አልኩት አዛ እንደዛ ስለዋይ እኔ ከብሩ ልጅ ነው እንፈልገው አለኝ በኋላ አንቺ ከዚህን ሀገር ለቀሽ ከድሽ እናንቺ አባትና ልጅ አንሆንም አለ አዛ እንደዛ ሲለኝ በቃ እና እንዴት ይሻለኛል አልኩት በቃ በቀበሌ የተደራጅና እኔ ተወሰነ ብር ሰጥሻለሁ ወይ ቤት ነገር ምሰሪበት ቦታ ይስጡሽ እኔ ብርና እንጨት ችዬል ስራልሽ አለኝ አዛ ስንጠይቅ እንደዚህ አይነት ተቀባይነት አላገኘው አዛ ባህር ዳርጅ መስተንግዶ ምናምን መስራት ጀመርኩኝ ስደት አማራጭ አይደለም በርግጥ እኔ እንደ አማራጭ እንትን ብዬ ለሰው እንዴት እንትን አለለም ለአሁን ታነሽ እህቶች አሉኝ እህት አለችኝ ላኪ ትለኛለች ግን እኔ ያየሁትን ስሳ እንድታይ አልፈልግም እሷ ከምትሄድ እንደዚህ እያለች እንትን ከምትለኝ ራሴ ብሄድ ይሻለኛል ለማንም አልመክርም ስደት ባለችው ባለው በሀገሩ ተቀጥሮ መስራት ይሻላል ብያለሁ ነው የምለው
የጤና ችግር እንደገጠመሽ ነው የነገርሽኝና አሁን ላይ ሆነሽ ምንድነው የሚሰማሽ ነገር? አሁን ላይ እንደበፊቱ በርግጥም ሲሄድ ወደዛ ከእንትን የሆነ ከድሜ ማነስ አንጻር ነው ራሱ የሆነ ኪምቤት ምናምን ትስል ገና በልጅነትሽን ብዙ ሰዓት ቆቁመሻል ምናምን አሉ። ከዛ አንጻር ያሁን ብዙ ሰዓት እንኩላልቲ መቆም ብዙም እንደበፊቱ እንትኑኝ መቆም አልችልም። ያስ ይሰማኛል ግሬም እንትን ይላል ያመኛል ውስጥ ግሬን ምናምን ብዙ ሰዓት መቆም አልችልም እንኩላልቲን ማለት ነው። በቃ እንቅልፍ ብተኛ 4 ሰዓታት ብቻ ነው። እዛ ባለው ጫናቸው ምንም በቃ ማን እንደኔ ይንጫ እነሱም እዛ ይጫኑኛል ለማን ላውራው ለማን እንትለበለው ነያ ንግር ሲሆን ቢስጨናነቅ ያለኝ አማራጭ ራሴን ባጠፋ ብዬ መብራት ስጨብጥ ራሱ ቆጣሪ የሚመለስበት ጊዜ አለ። እጅ ያዝ ሳረገው በራሱ የሆነ ኮንታክት ያረጋል ቆጣሪ እና እንደዛ ወኝ የተረፍኩበትም ጊዜ አለ። ብላኩሊ ስላቸው ብሩን ማለት ነው ባንክ ተዘግቷል አሉኝ። መላክ አይቻልም አሉኝ። እንግዲህ የሰራው ለባደ የተገዘው ምናምን ብዬ መጨረሻ ላይ ፎቅ ወጥቼ 6 7ኛ ፎቅ ላይ ምናምን ወጥቼ የሆነች ልጅ ታየኛለች ሞሮኳዊ ናት እና አቃታለሁ እንደዚህ ካስ ከኔ ሴትዮ እናቷ ቤት ነው የምትሰራው እና ምን እያረክሽ ነው ምናምን አለች። በቃ እኔ መረኛል እኔ አንደኛ እዚህ ጋር ብር አይልኩልኝ ቤተሰብ ጋር ያስደውሉኝም እኔም ለማን ስራዬ እንደዚህ ይሉኛል ይሰድቡኛል አልኳት እኔ ማለት ነው። እና ስራዬ እየበዛብኝ ነው በቃ አልቻልኩትም መቆም ምንም እንቅልፍም በቃ አቃተኝ ጀን ያመኛል እንደዚህ እንደዚህ አልኳት። እና አንቺም እነሱ የሚጎዱ መሰለሽ አለች። እነሱ እኮ አይጎዱም ቤተሰብሽ ነው የሚጎደው ይህን ለማን ደስ ይበለሽ ነው ይህን የምታረጊው አለች። እና እንደዛ እየመታኝ በያሁን ኖረች። በቃ እኔን ነገር ማድረግ የለብሽም አባትሽ ማየት አለብሽ ታናንሽ እህቶች አሉሽ አባትሽ ያሳዝንሽ ማለት በቃ እንዴና እንዴት ይዩ ነው እና እንደዛ ብላ ተቆጣች። እና ወራጅ መቀስ አርጋ ያለቀሰ ምናምን ከዛው ሆና ማለት መከረችኝና ከዛ እንትላ አስወረደች። አባትሽና ቶችም አባትሽን ማየት አትፈልጊ ማለት እህቶችሽ እነዛንች ለማየት ለሚጓጉት ምናምን አለች። እሺ ብዬ ያለቀስ ኮረርኩኝ። ጥርሻለኝ እስከ 7ኛ ፎቅ ራስ ልትወረውሪ ነበር? አዎ ምክንያቱም ተርፌ ነው ቤተሰብ እንትን መሆን አልፈልግም ራሴን እንትን ማለት የለብኝም ስለዚህ ያለኝ አማራጭ በቃ ያ ነው። በጣም ከበር ነው እንጃ እና አስቸጋሪ ነው። ስግደት ቢቻል በሀገር ነው እንጂ በሰው ሀገር ከበር ነው።